ሰላም ጤና ይስጥልኝ እንደምንቆያችሁን የተወደዳችሁ አድማጮቻችን አዋሽ 97 ኤፍኤም የሚዲያ ዳሳ ፕሮግራማችን ለአንድ ሰዓታት ያህል ከእናንተ ጋር ቆይታ ሊያደርግን እንግዲህ ተጀምሯል ሀምሌ 15 ቀን 2014 ዓመተ ምህረት ዕለተ አርብ ቀን የሚዲያ ዳሳ ፕሮግራማችንን እኒህያት ከማል በቴክኒኩ አብርሃም ሰብስቤ እንዲሁም ዋና አዘጋጁ መርመኮን እንዲያስተናገድ ናችሁ አብረናችሁ ቆይታ እናደርጋለን የሚዲያ ዳሳ ፕሮግራማችን እንደሚታወቀው ከወደ አረቡ ሀገራት በተለይ ሱዳንና ግብፅን ትኩረት አድርጎ በሰፊው ከወደ ሀገራቱ የወጡ ዘገባዎችን የተጻፉ ጽሁፎችን ዳሰሳ የምናደርግበት ፕሮግራማችን ነው በፕሮግራማችን ላይ ሀሳብ አሴቶቻችሁን በ0115534316 እና 19 ላይ ልታደርሱን ትችላላችሁ 6804ን ደግሞ ለአጭር የጽሁፍና የድምጽ መልክቶች መጠቀም ትችላላችሁ ቆይታችሁ ከእኛ ጋር ይሆን እንላለን ምር እንዴት አደርግ ደናለኝ የዛሬን መወያየርሰ ጉዳዮች አስታውሰን አመሰግናለሁ እንደተለመደው ዛሬም ከተለያዩ የአረባ ሀገር መገናኛ ብዙሀን በተለይ ደግሞ ከግብጽና ከሱዳን ያገኘናቸውን መረጃዎች ወደ አድማጮቻችን የምናደርስበት ሰዓት ላይ እንገኛለን ከአሁኑ ሰዓት ጀምሮ እስከ ሶስት ሰዓት ድረስ እንግዲህ በእጃችን ያሉትን መረጃዎች ወደ አድማጮቻችን እናደርሳለን ዛሬም እንግዲህ የተለያዩ ጉዳዮች አሉ ያው የአፍሪካ ቀንድ ጉዳይ የምስራቅ አፍሪካ ጉዳይ የኢትዮጵያ ህዳሴ ግድብ ጉዳይ ሁሌም የሚጻፍባቸው ና ሁሌም መረጃ የማይነጥፍባቸው አካባቢዎች ስለሆኑ ይህም በተመለከተ ዛሬ የተለያዩ መረጃዎችን ይዘናል ማለት ነው እንግዲህ ከኢትዮጵያ ህዳሴ ግድብ በቅርብ ርቀት የሚገኘው የሱዳኑ የሩሴርስ ግድብ ትናንትና በሳት ሲጋይ ተስተውሏል ይህን ተመልክቶ በርካታ የሆኑ የግብፅ አክቲቪስቶችም እና ሌሎችም እንዲሁም ደግሞ አፍቃሪ ግብፅ የሆኑ ሱዳናውያንም ጨምሮ ማለት ነው ይሄ ፍንዳታን በተመለከተ የኢትዮጵያ እጅ ያለበት ምናምን ብለው ሲያሟርቱ እንደነበረና በሁለቱ ሀገሮች መካከል ያለውን ግንኙነት የበለጠ ለማሻከር ሲሰሩበት አስተው ያለው ይህንን በተመለከተ የሱዳን እዛው አካባቢ ያሉ ባለስልጣኖችም ፍንዳታውን በተመለከተ በምን ምክንያት እንደሆነ ለምን ፈነዳ ምናምን የሚሉትን መረጃዎች አጣርቼ ትናንት በሰፊው ገብቼ ማለት ነው መረጃዎችን እዤመጥቻ እንግዲህ ይሄንን የሩሴርስ ግድብን በተመለከተ ማና ፈነዳው ነው ወይስ በቴክኒክ ችግር ነው የፈነዳው ወይስ ምንድን ነው የተፈጠረው በዚህ የተነሳ ደግሞ በርካታ ከተሞች ደማዚንን ጨምሮ የሩሱ ኤድስን ራሷን ከተማዋን ጀምሮ ብሉ ናይል ራሱ ሙሉ ለሙሉ መብራት አሁንም እያገኙ አይደለም ጨለማ ላይ ናቸው ሲቃጠል ቪዲዮውን እያየሁት ነበረ ትናንት የለቀቁት አንዳንድ ሱዳናያን ነበሩና በጣም ያስደነግጣል ሰማዩ በሙሉ በሳት የተያያዘ ነበር የሚመስለው እንግዲህ ይህን ያህል ከባድ ፍንዳታ ምንድነው ምክንያቱ የሚለውን እናያለን ማለት ነው ሌላው የሱዳን ከመካከለኛው ምስራቅ በጅዳ እንደተካሄድ እናውቃለን ጅዳ ላይ ጆ ባይደን መጥተው የተገኙበት አንድ አሜሪካን ከመካከለኛው ምስራቅ ሀገራት ጋር የሚያገናኘውን ውይይትን ተካሂዷል በዛ ውይይት ላይ ሱዳን አለመገኘቱም ባለፈውም ጠቅሰን ነበረ እና ሱዳን ያልተገኘበት ምክንያት ጥሪ ስላልተደረገለት መሆኑን የውጭ ጉዳይ ሚኒስተር ተናግሮ ነበረ ግን ደግሞ በመንጋታው አንድ የተጻፈ ጽሁፍ ያገኘው ከዚህ ጋር በተያያዘ ያ ጽሁፍ ምንድን ነው የሚለው ሱዳን ያልተጠራበት ምክንያት ከዚህ ከአዲሱ የመካከለኛው ምስራቅ ካርታ ጋር ስለሚያያዝ ና ሱዳንን ማተራመስ አስፈላጊ ስለሆነ በሚል አንድ ጽሁፍ አለው እንግዲህ ሱዳንን በማተራመስ ምንድን ነው የሚገኘው ጥቅም ምዕራቡያን ምንድን ነው የሚያገኙት ከዚህ ጥቅም ሁለተኛ ደግሞ የአዲሱ የመካከለኛው ምስራቅ ካርታ ማለትስ ምን ማለት ነው ምክንያቱም እንግዲህ መካከለኛው ምስራቅ የሚባለውን እኛ የምናውቀው እስራኤልን ጨምሮ እነ ኢራቅ እነ ሶሪያ እነ ዮርዳኖስ ሳውዲ አረቢያ ጭምር ምንድነው የገልፍ ሀገራት የሚባሉት የባህረስላጤ ሀገሮች እነሱ እነሱ እንደገና ደግሞ አንዳንዶቹ እንዲያውም ኢትዮጵያንም ከመካከለኛው ምስራቅ ጋር የሚያረጓት አሉ በካርታ አፍሪካ ውስጥ ትሁን እንጂ ፖለቲካዋና ትስስሯ ግን ከመካከለኛው ምስራ ጋር የሚያስተሳሰራት ነገር በርካታ ነው የሚሉ ሰዎች አሉ ይህ ሱዳንን በዚህ መንገድ ማድረጉ እንደገና አዲሱ ካርታ ማለት ምን ማለት ነው አዲስ ካርታ ምንድነው ሊውል ነው ወይ በስራ ላይ ሊዩል ነው ወይ የሚለውንና ሌሎችን ነገሮች ቅርታ እናያለን ማለት ነው ዛሬ ሌላው ኢትዮጵያና ሱዳን ድንበር አካባቢ ምንም አይነት ታጣቂዎች እንዳይዘዋወሩ መደረጉ ይሄ ትልቅ ነገር ነው ብለናል ከዚህ በፊት በተደጋጋሚ እንዳልነው ዶክተር አብይ አልቡርሃን ናይሮቢ ላይ በተገናኙ ጊዜ በሁለቱ ሀገሮች መካከል የተፈጠረውን ግጭት በሰላማዊ መንገድና በውይይት ለመፍታት መስማማታቸው ይታወቃል እና ይህን ተከትሎ ኢትዮጵያ ጥሩ ጥሩ እርምጃዎችን በቅንነት እየወሰደች መሆኑን እናውቅነብ እናስታውሳለን ግን ሱዳን ዘጌቶ አልነበር እያልን ስንል የነበረው አሁን ግን ከወደ ሱዳንም ቢሆን ዘጌቶም ቢሆን እነሱም ታጣቂዎችን እዛ አካባቢ እንዳይዘዋወሩ የእነሱን ታጣቂዎች እንዳይዘዋውሩ በማድረግ ያም ብቻ ሳይሆን ኢብን መከላከያውንም ከአንዳንድ አካባቢዎች ለማውጣት ወስኗል የሚባል ነገር አለ እንደገና ከዚህ ጋር ተያይዞ እንዲያውም ይሄ የህወሀት አሸባሪ ቡኑ በተለይ ደግሞ ሳምሪ የሚባለው ግሩፕም እዛ አካባቢ እንዳይንቀሳቀስ ተብሏለው የሚባለው እንግዲህ የእነሱ ስጣፋንታ እንታምድ ሊሆን ሱዳን ሪሊ እንደው በቅንነት እንደነዚ አይነት እርምጃዎችን መውሰድ ከጀመረ የኢትዮጵያ ሰላም በእርግጠኝነት ይመጣል የሚል እምነት ነው ያለኝ ምክንያቱም ትልቁ የኢትዮጵያ የሰላም መናጋት ምክንያቱ ህወሀት አካባቢ ያሉት እንቅስቃሴዎች ናቸውና ሱዳን እነዚህን ታጣቂዎች ከአካባቢው ካስወጣ ወይ ደግሞ እንቅስቃሴ እንዳያደርጉ ማድረግ ቻለ ማለት ወይም ደግሞ ከሞከረ ይሄ ትልቅ ነገር ነው እና ይህም በተመለከተ አንዳንድ መረጃዎችም አሉ ማለት ነው ከዛ በተረፈ እንግዲህ አብረን አየይዘን የምናያቸው ነገሮችም ይኖራሉ የኢትዮ ሱዳን የኢትዮ ሱዳን መቀራረብ ለምንድን ነው ሁልጊዜ ግብጾችን የሚያበሳጫቸው ለምንድን ነው የሩሴርስ ግድብ በዚህ መልክ ፈነዳ ሲባል እጃቸውን ቀጥታ እጣታቸውን ወደ ኢትዮጵያ የቀሰሩበትስ ምክንያት ለምንድን ነው ምንድን ነው የሚጠቀሙት ኢትዮጵያና ሱዳን አሁን ባልኩሽ መንገድ እየተቀራረቡ የመጡበት ሁኔታ ነው ያለው ስለዚህ ግብጾች ምንድን ነው ሊሆን የሚችሉት ከና አብረን ምና አየይዝን የምናየው ነገር ደግሞ ሱዳኖች ከዚህ ጉብኝት ላይ ማን ከመካከለኛው ምስራቅ ኮንፈረንስ ላይ አለመገኘታቸው የግብጽ እጅ የለበትም ወይ ብሎ መጠጠር አይቻልም ወይ በዚህ በመካከለኛው ምስራቅ አዲሱ የመካከለኛው ምስራቅ ካርታ ላይ ብዙ ሀገሮች ይበተናሉ ተብሎ ሲጠበቅ ኢራቅን ለአራት ለአምስት ሲከፋፍሏቸው ሱሪያን በዚህ መንገድ ሲከፋፍሏቸው ግብፅ ያልተነካችበት ምክንያት ነው እኛ በተደጋጋሚ የምንለው ነገር አለ ግብጾች የምራውያን ጉዳይ አስፈጻሚዎች ናቸውእና ምናልባት እነሱ አረቦችን ይከፋፍሉላቸዋል እነሱ ግን አይነኩም እንዲሁም አስፈላጊ ከሆነ ለእነሱ ከሌላም ሀገር እየተቆረጠ ሊሰጣችሁ ሊጨመራችሁ ይችላልና ይሄ በምን ስራቸው ነው ያው የነሱ ተላላኪ ስለሆኑ ነው ና እነዚህን ነገሮች እናያለን ማለት ነው ኦፍኮርስ ከዚህ ከህወሀትና የኢትዮጵያ መንግስትም ድርድር ለመጀመር ጫፍ ላይ ደርሰዋል የሚባልም ነገር አለ ይህንን የሱዳን ጋዜጦች በስፋት እየሰሩበት ነበረ ትናንትና እንዲያውም ከዚህ ጋር ተያይዞ ጌታቸው ረዳ እኛ በአፍሪካ ህብረት አንደራደርም ብለዋል አፍሪካ ህብረት አይታምንም ውስላታዎች ናቸው ምናምን ብለዋል እንግዲህ ይሄ ንግግራቸው በነገራችን ላይ እንደ አፍሪካ ህብረት ያለ ትልቅ ተቋም በዚህ አይነት መንገድ ሲተች ና ሲሰደብ ክብሩን የሚያስጠብቅ ሀይልስ የለም ወይ አደረጃጀት የለም ወይ የሚል ጥያቄ የምንጠይቅ ያደርገናል ኦፍኮርስ ይሄኛውን ጉዳይ እንኳን በስፋት የምንሄድበት አይመስለኝም ከዚህ የበለጠ ሌላው መጨረሻ ላይ የምንመለከተውም አንድ ነገር አለ ከዚህ ከአፍሪካ ከምስራቅ አፍሪካ ጉዳይ ጋር በተያያዘም ሙዚቃ ሀገራትን በማስተሳሰር በኩል ያለው ፋይዳ ና በተለይ የአፍሪካ ቀንድ ህዝቦች አንድ አይነት ባህል አንድ አይነት ውግ ያላቸው ከመሆኑ የተነሳ ህዝቦችንስ በዚህ መንገድ አንድ ማድረግ አይቻልም ወይ የሚል አንድ መጣጥፍ ማገንቼ ይዞ መጥቻለሁ ዞሮ ዞሮ እንግዲህ ዛሬ ወደ አራት የሚሆኑ ርዕሰ ጉዳዮች ናቸው ያሉኝ ሀያት የመጀመሪያው የሱዳኑ ሩሴርስ የሀይል ማመንጫ ግድብ በሳት መጋየቱ ታውቋል ስለዚህ ማን ያገየው እንዴት ጋየ ከዚህ ጋር በተያያዘ ማህበራዊ ትስስር ገጾች ምን ጻፉ ምን አሉ ሱዳናውያን ምን ተሰማቸው የሚለውንም ከሞላ ጎደል ለማየት ሞክር ያለው ሌላ ሁለተኛው ጉዳይ የምንመለከተው ሱዳንና ኢትዮጵያ በመካከላቸው ያለውን ድንበር እንዲከፈትና እንቅስቃሴዎች እንዲጀመሩ መወሰናቸው የልዩነታቸውን መቋጨት ያሳይ ይሆን በሚል አንድ ጽሁፍ ማግኘቼ እሱን ይዞው መጥቻለሁ ማለት ነው እንግዲህ ዛሬ እነዚህ ሁለቱንና ቅድም ያልኩሽን ሌሎች ጉዳዮችን በስፋት የምናየው ነው የሚሆነው ጊዜ ካለን እንዲያውም እዚህ ከሙዚቃው ጋር ተያይዞ ቴክኒሻኖቻችን ያዘጋጁልንም ይመስለኛል የኢትዮጵያንና የሱዳንን ዘፈን ተመሳሳይነት የሚያሳዩ ነገሮች አሉ እነሱን መጨረሻ ላይ ሰአት ካለ አብረን እንመለከታቸዋለን ጥሩ ኩመር እንግዲህ ወደ መጀመሪያው ርዕሰ ጉዳይ ነው የምናልፈው የሱዳኑ ሩሴርስ የሀይል ማመንጫ ግድብ በእሳት መጋየቱን የተሰማ ይሄ ትናንት ዜና ነበረ በርካታ የሱዳን ማህበራዊ ስር ገጾችና የታወቁ አክቲቪስቶችም ሲያዘዋውሩት ነበረ የሱዳኑ ሩሴርስ የሀይል ማመንጫ ግድብ በእሳት መጋየቱ ታወቀ ነው የሚለው አሱዳን ኒውስ ነው ይህንን የዘገበው የትናንትና ዜና ነው ጁላይ 21 ላይ የተሰራ ነው ምንድ ነው የሚለው ዜናው ከኢትዮጵያ ህዳሴ ግድብ በቅርብ ርቀት የሚገኘው የሱዳኑ የሀይል ማመንጫ የሩሴርስ ግድብ በእሳት መጋየቱን የአይን ማኞች ገልጸዋል ነው የሚለው የግድቡ የኃይል ማመንጫ ሮብለት ማታ በእሳት ሲጋይ የደማዚን ከተማ ሰማይ በእሳት ብርሃን ወጋገን ሲያበራ ማደሩንና የአይን ማኞች አክለው ገልጸዋል ነው የሚለው በብሉናይል ክፍለ ሀገር የሚገኘው የሩሴርስ ግድብ በእሳት ሲጋይ የብሉናይል ክፍለ ሀገር መብራት ሙሉ ለሙሉ መቋረጡንም ይፋ አድርገዋል ነው የሚለው ግድቡ በእሳት እየጋየ መሆኑን ከቃጠሎ ወጋገን ለመረዳት ቢቻልም ቃጠሎ በምን ምክንያት እንደተነሳ ግን የታወቀ ነገር የለም ነው የሚለው ብሉን ኃይል ውስጥ በሐውሳና በርቲ መካከል የጎሳ ግጭት በመፈጠሩ በርካታ ሰዎች መሞታቸውም ይታወሳል ሲል ሱዳን ኒውስ ይዘግቧል ማለት ነው እንግዲህ ይሄ የሱዳን ኒውስ ነው ሌላው ግን አንድ ሌላ የሱዳን ጋዜጣ ደግሞ ከዚህ ጋር ተያይዞ ዛሬ ጠዋት አንድ የሰራው ዜና ነበረ እሱን ስመለከት ፍንዳታውን አምኗል አልመሻዱ ሱዳኒ እሱም ምን ብሏል ፍንዳታውን አምኗል በእርግጥ ይሄ አሁን የተባለው የሩስሴርስ ግድብ በሳት መጋየቱን አምኗል ሆኖም አንዳንድ ሰዎች እንደሚሉት በፍንዳታ ሳይሆን ወይም ደግሞ የሆነ እጅ አርፎበት ወይም ደግሞ አሸባሪ ወይ ደግሞ አንዳንድ አካላት አድርገው ሳይሆን የተፈጠረው በቴክኒክ ችግር ምክንያት ነው የሚል አንድ ማስተባቢያ ሰጥተዋል እንግዲህ እነሱ በሰጡት መረጃ መሰለት ማለት ነው ሌላው ደማዚን ብሉናይል በሙሉ መብራት እንደሌላቸው አምኗል። ደማዚን ብሉናይል እና ሩሴርስ ራሷ የላቸውም ነው እየተባለ ያለው ሌላው ይሄ ካርቱም ሴንጃ ሩሴርስ እነዚህ በሙሉ መብራታቸውን የሚያገኙት ከዚህ ነበረ ስለዚህ እነዚህም አካባቢዎች በከፊል ጠፍተዋል ማለት ነው ከኤሌክትሪክ በተጨማሪ ይሄ አሁን ሩሴርስ ግድ የሚባለው ከሩሴርስ ከኤሌክትሪክ ማመንጫነቱ በተጨማሪ ላሳ ምርትና ለመስኖ ሻም ይውል እንደነበረ እና ቀደምት ታሪካዊ እንደነበረ ነው የተገለጸው ሌላው ስድስት ቢሊዮን ኪቢክ ሜትር ውሃ ማጠራቀም የሚችል ግድብ ነው እንግዲህ ቢሊዮን ሜትር ኪ ማለት ያው በነገራችን ላይ ኢትዮጵያ ህዳሴ ግድብ እንግዲህ ሰባ ጊዜ ወይ ምናምን ይበልጠዋል ማለት ነው ምክንያቱም የኛ ሰባ አራት ቢሊዮን ሜትር ኪ ውሃ ነው ሲጠናቀቅ የነሱ ስድስት ቢሊዮን ሜትር ኪ ውሃ ነው ስለዚህ ያም ሆነው ግን ለሱዳን ከፍተኛ ጥቅም የሚሰጥ ነበር ማለት ነው ስለዚህ እዚ ላይ አንድ ነገር ማንሳት ይቻላል እንግዲህ ሱዳን ስድስት ቢሊዮን ሜትር ኪብ ውሃ የሚይዝ ግድብ ሰርቶ ይህን ያህል ብዙ ከተሞችን ማብራትና የአሳ ምርትም እንዲሁም የመስኖ ማድረግ ከቻለ ኢትዮጵያ ደግሞ ሰባአራት ቢሊዮን ሜትር ኪብ አጠራቅማ ከጀርባው የሚቀመጠውን ውሃ እንግዲህ በምን አይነት መንገድ አሳርባታው እንግዲህ ማባዛት ነው በክሮስ ሚልቲፕሊኬሽን ማባዛት ነው እንደገና ደግሞ የመስኖር ሻም ደግሞ ምን ያህል ለተጠቃሚ እንደምንሆን ማሰብ ይቻላል ማለት ነው በነገራችን ላይ ይሄ አሁን የተባለው ሪሴርስ ግድብ ከካርቱም የሚርቀው 530 ኪሎ ሜትር መሆኑንም ለማየት ተችሏል ስለዚህ ሱዳንም ይሄንን ግድብ ሲሰራ ከሱዳን ከዋና ከተማው በሰፊው አርቆ የሰራው ግድብ ነው ማለት ነው ልክ እንደ ኢትዮጵያ ህዳሴ ግድብ ማለት ኢትዮጵያ ህዳሴ ግድብ አሁን ከዚህ ከዋናው ከ 0ቶ ኪሎ ሜትር ምናምን በላይ የሚርቅ ነው የሚመስለኝ ስለዚህ ይሄ እንደዚህ የሆነበት ምክንያት እንግዲህ የራሳቸው ምክንያት አላቸው ማለት ነው አንዳንድ ሰዎች ምን ይላሉ ለምንድን ነው ይህን ያህል ርቆ የኢትዮጵያ አዳሴ ግድብ ሱዳን ጫፍ ላይ የተሰራበት ምክንያት ለምንድን ነው ይላሉ ሱዳንም የግድቡን አምጥቶ የሰራው የኢትዮጵያ ጫፍ ላይ ነው በነገራችን ላይ የሩሴርስ ግድብ ና የኢትዮጵያ ዳሴ ግድብ በመካከላቸው ያለው ከ30 ከ40 ኪሎ ሜትር የሚበልጥ አይደለም በጣም ቅርብ ናቸው ማለት ነው ስለዚህ ያ የሆነበት እንግዲህ የራሳቸው አሰራር አላቸው ማለት ነው እንግዲህ ይሄንን ፍንዳታ ተከትሎ ሱዳን ውስጥ ምን እየተወራ ነበረ አንዳንዶቹ የሱዳን ስም ይዘው ግን ግብፃውያን የሆኑ አክቲቪስቶች ምን አይነት ጽሁፍ ጻፉ የሚለውን ለማየት ሞክር ነበረ እንግዲህ ሁልጊዜ የኢትዮጵያና የሱዳን መቀራረብ በተደጋጋሚ እንደምንለው ማያስደስታቸው ሀይሎች ብዙ ናቸው በተለይ ግብፃውያን ማለት ነው ታጣቂዎችን እንዳይንቀሳቀሱ መደረጉ ለግብጽ ትልቅ ራስ ምታት ሆኖባቸውም ነበረ አሁን ሁለቱ ሀገሮች ኬንያ ላይ ተቀምጠው በሰላም ችግሮቻችን እንፈታለን ብለው ጥሩ ጥሩ እርምጃዎችን በቅንነት መውሰድ ሲጀምሩ ይህ ፍንዳታ ደግሞ ሲከሰትላቸው አንድ ትልቅ እድል ፈጠረላቸው ማለት ነው እና ይህንን ትን ብሎም ምናልባት ህወሀትም ይባረራል የሚል እንትንም ናያለን ስለዚህ ያ ማለት ሱዳንና ኢትዮጵያ በሙሉ እንትን ይቀራረባሉ ማለት ነው ያ ደግሞ ግብጾችን ያስደስትም ስለዚህ ብሉናይል ናይል ውስጥ መሳሪያ ያደለች ናት ሲሉም ነበረ ይህንን ብለው መሰረት በማድረግ እንዲሁም ትናንት ሲጽፉት የነበረው ጽሁፍ ምንድን ነው አንዳንድ ሱዳናዎች አክቲቪስቶች ምናልባት በግብጽ የተገዙ ሊሆን ይችላሉ ወይም ያመኑበትም ሊሆን ይችላል ምንድን ነው የሚሉት ብሉ ላይ በበርቲና በሀውሳ መካከል በነበረው ግጭት ላይ ኢትዮጵያውያን የኢትዮጵያ መንግስት መሳሪያ በገፍ አድሏል ሲሉ ተመልክቻለሁ እንግዲህ ይሄ እነሱ እንዳሉት ማለት ነው ሌላው የኢትዮጵያ ደህንነት ክንፍ ብሉን ኃይል ውስጥ እጃቸው ረጅም ነው እያሉ ነው ሰብሪ አልድሮስ የተባለ ግብፃዊ ደግሞ ምን ብሏል ቀጣዩና ከባዱ ፍንዳታ በሱዳን ምድር ላይ በተሰራው በህዳሴው ግድብ ላይ ይሆናል ብዬ ገምታለሁ ሲል ትናንት የጻፈው ጽሁፍ ደግሞ በጣም ፈገግ እንድል አርጎኛል እንግዲህ ፍንዳታ ነው እሷ አሁን ይሄ ግብፃዊ ምንድን ነው የሚለው ሰብሪ ይሄ ፍንዳታ ቃጠሎ የደረሰው በፍንዳታ ምክንያቱ ብሎ ያምናል ፍንዳታው ደግሞ እንግዲህ የሰው እጅ አለበት ብሎ ያምናል ያም ብቻ ሳይሆን አሁን እሱ በሩሴርስ ግድብ መፈንዳት ብዙም እሱ አንትን አላለውም አላሳዝነውም እንዲሁም ያለ ምንድን ነው ቀጣዩ ፍንዳታ ደግሞ በሱዳን ምድር ላይ በተሰራው በሱዳን ምድር ላይ እንግዲህ በጣም ምን ያህል አደገኛ ጽሁፍ እንደሆነ በሱዳን ምድር ላይ በተጻፈው በኢትዮጵያ አዳሴ ግድብ ላይ ይሆናል የሚል ተስፋ አለኝ እምነት አለኝ ብሎ በተስፋ እየጠበቀ ነው ማለት ነው ይሄ ሰው ሌላው አሁን ኢትዮጵያ ነገሩን ወደ ግብጽ ማላከኳም አይቀርም አሁን እንግዲህ ምንም ነገር ሱዳን ሲፈጠር ግብጽ ናት ያደረገችው የምትለው ኢትዮጵያ አሁንም ይሄንን ግብጾች ናቸው ያደረጉት ማለታቸው አይቀርም ሲል ደግሞ አንድ ሱዳናዊ ጽፏል ሌላው አንድ ሱዳናዊ ምን ብለዋል የኤርትራው ፕሬዚደንት ኢሳያስ አፈወርቅ ያሉ ትክክል ነበረ ማለት ነው ሱዳን በውጭ ደህንነቶች ነው እየታመሰ ያሉ ብለውን ነበረ ስለዚህ አሁንም እኛ እየታመስን ያለ ነው በውጭ ደህንነቶች ነው የኢትዮጵያ ደህንነቶች በከፍተኛ ሁኔታ እጃቸው ረጅም ነው የግብፅ ደህንነቶችም እጃቸው ረጅም ነው ስለዚህ ግብጽና ሱዳን ጡንቻቸውን የሚያሳዩን በሱዳን ምድር ላይ ነው እና ሱዳን እንደውም አንዱም ብሏ ላሐውለ ወላቁ ወተላ ቢላ ብሎ ብዙዎች ናቸው እንደዚያ ያሉና እኛ አቅም የለንም ሀውልም የለንም አላህ ብቻ ይድረስልን የሚል እንትን ነበር ትናንት ሲለጥፉ የነበሩት ሌላው በጭጋግ ምክንያት አዲስ አበባ ላይ ማረፍ ያልቻለ አንድ አውሮፕላን ነበር እኔ ግርም ያለኝ እንዲሁም አንድ ግብፃዊ ምኑን ከምኑ ጋር ለማስተሳሰር እንደሞክር የማይገናኝ ነገር ለማስተሳሰር ሞክረዋል ትናንትና ከፍንዳታው ጋር ተያይዞ ማለት ነው ያለ ኢትዮጵያ ውስጥ ባለፉት ሳምንታት ጭጋግ ነበረ በጭጋጉ ምክንያት የኢትዮጵያ አየር መንገድ ሁል ጊዜ ማረፍ ሳይችል ሲቅር ሲቀር ሱዳን ውስጥ ነው የሚያርፈው ባለፈው ዓመትም እንደዚህ ነው የሆነው ሱዳን ውስጥ ያው በቅርብ ርቀት የሚገኝ ከተማ ካርቱም ስለሆነ ካርቱም ላይ ያርፋል የኢትዮጵያ አየር መንገድ እና በዛ መሰረት አራት አውሮፕላኖች ዛርፈው ነበረ ስለዚህ ምንድ ነው የሚልሄ ግብፃዊ እንዲው የኢትዮጵያ አየር መንገድ ጭጋግ ሳይሆን የከለከለው የደህንነት ስራዎችን ለመስራት የስለላ ስራዎችን ለመስራት እንዲያመቻቸው ካርቱም ላይ አርፈው የሰሩ ስራ ቢኖር ነው እንጂ እንዴት ሩሴርስ ግድብ በዚህ ፍጥነትና በዚህ ይፈነዳል የሚል ነገር ነው ተናገረው ያው ዚህ የኢትዮጵያ ስራ ነው ፈሽቃን ለማድረስ የሱዳን ጦር ቢዚ ማድረግ ስለሚፈልጉ ነው ብሎ ደግሞ አየይዞ ይናገራል የሱዳን ጦር ቢዚ ሲሆንላቸው የአልፈሽቃ የሚባለውን መሬት ኢትዮጵያኖች በሙሉ ገብተው ለማረስ እንዲመቻቸው ሱዳንን ቢዚ የማድረግ ስራ ኢትዮጵያ እየሰራች ነው እንጂ ይሄ ዝም ብሎ የተከሰተ ነገር አይደለም ለማለት ሞክረዋል ሌላው ይሄ የግብፅ ስራ ነው የግብፅ ዓላማ ሩሴርስን በመምታት ሶስት ነገር ያሳካሉ ነው አንድ ሱዳናዊ በግልጽ የተናገራቸው ነገሮች ምንድን ነው የሚለው ይሄ የግብፅ ስራ መሆን አለበት እና ግብፅ ይሄንን ስታደርግ ሶስት ነገሮችን ታሳካለች ብሎ ያምናል አንደኛው በኢትዮጵያና ሱዳን መካከል ጥርጣሬን መፍጠር መፍጠር ይችላሉ ስለዚህ ሁለቱ ህዝቦች እንዳይተማመኑ ማድረግ ይቻላል ማለት ነው በዚህ ግብፅ ትጠቀማለች ነው ሌላው ሁለተኛው ሩሴርስን በማፍረስ ውሃውን ወደ ግብፅ ግድብ መቀላቀል ነው የሚፈልጉት የሩሴርስ ግድብ በቀጣይ አሁን ይህ ፍንዳታ ነው እንበል እንጂ ነገደ ደግሞ ግድቡን አፍርሰው ውሃው በሙሉ ለሙሉ ወደ ግብፅ ነው የሚሄድላቸው ግብፅ ላይ ሂዶ ከግብፅ ግድቦች ጋር ይቀላቀላል ስለዚህ የግብፅ ግድብ ይሞላል የእኛ ግድብ ይፈርሳል ከዛ ደግሞ መብራት ይሸጥሉናል እንደገና ምክንያቱም ይሄ አሁን ሩሴርስ ግድብ ያልኩሽ ሀይል ማመንጫም ጭምር ስለሆነ ሀይል ሲያጡ ሱዳኖች እኛ እንሸጥላቸዋለን ገቢ እናገኛለን። አት ሴም ታይም ደግሞ የሁለቱን ሀገር ህዝቦች እናስተሳስርበታል መብራት ሰተናችኋል በቃ ከኛ እጅ አትወጡም የሚል አመለካከት እንዲራመድ ያደረገዋል ሶስተኛው ከዚያም በመብራት ለሚቸገሩ የሱዳን ህዝብ መብራት መሸጥ እንጀምራለን ሲል ነው የጻፈው ማለት ነው የመብራት ጉዳይ ለሱዳን እጅግ አሳሳቢ ስለሆነ ቀደም ለስድስት ሰዓታት መብራት ተቋርጦ ምን አይነት ቅሬታዎች እንደነበሩ ያም ብቻ ሳይሆን በርካታ ኢንቨስተሮች ስራቸውን አቋርጠው የሚሄዱሉ በሀይል እጥሮት እጥረት ምክንያት ሱዳን ውስጥ አሁን ትልቁ ችግር የፈጠረው ምንድን ነው የስራት ቁጥር እየጨመረ የመጣበት ምክንያት በሀይል አቅርቦት ችግር ምክንያት በጣም ከባድ ትልልቅ ካምፓኒዎች ስራቸውን እያቋረጡ ወደ ሀገራቸው የሄዱ ያለበት ሁኔታ ስለሆነ ሱዳን በዚህ ስለተቸገረ እኛ ይህን ከሰጠ ነው ሱዳን በኛ ቁጥጥር ስር ይሆናል የሚል እምነት አላቸው ግብጾች ሲል ነው የጻፈው ዞሮ ዞሮ ግን ትልቁ ነገር እንግዲህ አክቲቪስቶችም የፈለጉትን ነገር ይበሉ ግብጾችም የፈለጉትን ነገር ይበሉ ከዛው ከሩሴርስ ባለስልጣናት የተሰጠው መግለጫ ግን ቅድም ያልነው ነው ምንድን ነው የሚለው ፍንዳታው የተፈጠረው በቴክኒክ ችግር ምክንያት ነው እና ፍንዳታው በእርግጥ በጣም ከባድ እንደነበረ ብዙ ከተሞች መብራት አሁንም እያገኙ እንዳልሆነ እና በአጭር ጊዜ ውስጥ አስተካክለው ወደ ስራ እንደሚመለሱ ነው መገለጫውን የሰጡት ስለዚህ እንግዲህ የቋመጠው ሁሉ ኢትዮጵያንና ሱዳንን ለማጣላት ለማጋጨት በጉጉት ሲጠብቁ የነበሩ ሁሉ እንግዲህ ያው አፋቸውን ዘግተው አርፎ መቀመጥ መሻል አለባቸው ማለት ነው አዋሽ ዘጠና ሰባት ኤፍኤም ነው እያደመጣችሁ የምትገኘውት የሚዲያ ዳሳ ፕሮግራማችን ላይ ነን ስድስት እንዲሁም አስራ ዘጠኝ ያደረጋችሁ በውስጥ የስልክ መስመሮቻችን ሀሳብ አስተቶቻችሁን ልታደርሱን ትችላላችሁ 6804ንም ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ አሁንም ቆይታችሁ ከኛ ጋር ነው ወደ ሁለተኛው ርዕሰ ጉዳይ ነው የምናልፈው ሱዳንና ኢትዮጵያ ድንበር አካባቢ ታጣቂዎችን ላለማስጠጋት መወሰናቸው የልዩነታቸውን መቋጨት ያሳይ ይሆን የሚል መረጃ ነው ይሄ እንግዲህ ባለፈውም ሮብለትም ሰኞ ለትም ስናነሳው የነበረው ርዕሰ ጉዳይ ነው ሱዳኖች አሁንም በተደጋጋሚ በየለቱ እየጻፉበት ያለ ርዕሰ ጉዳይ ስለሆነ እኛም ትኩረት ሰተን ወደዚህ ዘነ ማለት ነው ምንጭ ይህን የጻፈው አለንቲባህያ ጋዜጣ ነው ምንድን ነው የሚለው በቅርቡ በካርቱም ና በአዲስ አበባ መካከል ያለውን ግንኙነት ለማሻሻል በተወሰደው አዲስ እርምጃ በመካከላቸው የተፈጠረዋል መግባባት ወደ ከፍተኛ ደረጃ መሸጋገሩን ተከትሎ የሱዳን ባለስልጣናት የገላባትን ድንበር አቋርጦ ከኢትዮጵያ ጋር የሚደረገውን እንቅስቃሴ እንደሚጀምር በይፋ ይፋ አድርገዋል ነው የሚለው ውዝግቡን መለሳለስ በተመለከተ ይህ የሆነው የለዋላዊ ምክር ቤት ሊቀመንበር አብዱልፈታህ እና የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በኬንያ በኢጋድ አስቸኳይ የመሪዎች ጉባኤ ጎለጎን ባደረጉት የፊት ለፊት ውይይት ነው ነው የሚለው በዚህ ወቅት ሁለቱ ወገኖች በሁለቱ ሀገራት መካከል ያለውን ልዩነት በአዲስ ምዕራፍ ለመጀመር መስማማታቸውንም አስታውቀው ነበረ በትናንትና ሁለት የጸጥታውና የመከላከያ ምክር ቤት የቴክኒክ ኮሚቴ ተቀባይነት ባለው ህገ አሰራር መሰረት የገላባት ድንበር ማቋረጫ በሁለቱ ሀገራት መካከል እንዲጀምር መወሰኑም ይታወሳል የጦሩ ቃል አቀባይ ጽህፈት ቤት እንደ ገለጸው እርምጃው በኢትዮጵያ በኩል የታጠቁ ኃይሎች ወደ ሱዳን ግዛት ዘልቀው መግባታቸውን ለመከላከል የወሰዱትን በጎ ፈቃድ እርምጃ መሰረት በማድረግ ኮሚቴው የዓለም አቀፍ ድንበሮች ላይ የሚደረገውን ክትትል አጠናክሮ እንዲቀጥልና የትኛውም የታጠቀ ኃይል እንዳይንቀሳቀስ አቅጣጫ አስቀምጧል ነው የሚለው በኢትዮጵያ ወታደሮች የተገደሉትን ሰባት ሱዳናውያን ሙርኮኞችን በተመለከተ የኢትዮጵያ ጦር በሱዳን ምስራቃዊ ድንበር ላይ ሰባት የሱዳን እስረኞች ላይ በፈጸሙ ግድያ ምክንያት በሁለቱ ጎረቤታ ሀገሮች መካከል ያለው የድንበር ግጭት ተባብሶ ወደ ከፍተኛ ግጭት ሊሸጋግር ይችላል የሚል ስጋት ፈጥሮ እንደነበረ ይታወሳል ቅርታ በወቅቱ የሱዳን የውጭ ጉዳይ ሚኒስትር የሀገሪቱን ለዋላይነትና የዜጎችን ክብር ለማስጠበቅ ለጸጥታው ምክር ቤትና ለሚመለከታቸው አለም አቀፍና ክልላዊ ድርጅቶች መደበኛ ቅሬታ ማቅረቡ መጀመሩንም ገልጾ ነበር የሱዳን መንግስት በተባበሩት መንግስታት ድርጅት ቻርተር እውቅና የተሰጠውን ግዛቱን የማስጠበቅና የሰው የሰው ልጅ ክብርን የማስጠበቅ ሙሉ ግዴታ አለበት ሲል ለተባበሩት መንግስታት ድርጅት ማሳሰቡም ይታወሳል የሱዳን መንግስት የሱዳን የውጭ ጉዳይ ሚኒስትር መስሪያ ቤት ለተባበሩት መንግስታት ድርጅት በጻፈው ደብዳቤ ከሱዳን ግዛት ታፍነው በተወሰዱ በ22 ቀናቸው በኢትዮጵያ ወታደሮች የተገደሉት ሰባት የሱዳን ወታደሮችና አንድ ሲቪል እስረኞች ጉዳይ የኢትዮጵያ ጦር የዓለም አቀፍ የሰብአዊ ህግንና መርሆችን የሚጻረር አሰቃቂ ወንጀል የፈጸመበት አደገኛ ተግባር በመሆኑ በጽኑ የዋግዛል ሲል ነው ውጭ ጉዳይ ሚኒስትር በጻፈው ደብዳቤ የገለጸው ቀደም ሲል የኢትዮጵያ የውጭ ጉዳይ ሚኒስትር በሱዳን ጦርና በአካባቢው ሚሊሻ መካከል በተፈጠረ ግጭት ለጠፋው ህይወት ማዘኑን መግለጹም አይዘነጋም የኢትዮጵያ የውጭ ጉዳይ ሚኒስትር በይፋይ የፌስቡክ ገጹ ላይ በለጠፈው መግለጫ ሰኔ 22 ቀን በኢትዮጵያና በሱዳን የጋራ ድንበር ላይ በኢትዮጵያ ግዛት ውስጥ የሱዳን መደበኛ ጦር ከአሸባሪዎች ማለትም ከህዝባዊ ወያን ሀርነት ትግራይ ጋር በመሆን ኢትዮጵያን ለመውረር ያደረገውን ሙከራም አውግዞ ነበረ የሱዳን ባለስልጣናት ከኢትዮጵያ ጋር የሚያገናኘውን የገላባት መተላለፊያ ከባለፈው ሀምሌ ወር ጀምሮ እንዲከፈት ወስኖ የነበረው በሁለቱ ሀገራት መሪዎች መካከል በተፈጠረ አለመግባባት ምክንያት ውጀላዎች እየተበራከቱ ስለመጡ ነው ነው የሚለው ባለፉት ሁለት ዓመታት በህዳሴው ግድብና በፍሽቅ አካባቢ በተፈጠራ ለመግባባት ምክንያት በሱዳንና በኢትዮጵያ መካከል ያለው ግንኙነት በውጥረት የተሞላ ሆኖ እንደነበረ ይታወሳል ስለሆነም ኢትዮጵያና ሱዳን ወደ ቀውስ በመሸጋገራቸው አለም አቀፋዊ ስጋትን ፈጥረውም ነበር የሽምግልና እንቢታውን በተመለከተ የሱዳንና የኢትዮጵያ ወገኖች ባለፉት ዓመታት በርካታ ውይይቶችን ቢያካሂዱም ሁለቱን ጎረቤቶች የሚለያየው የድንበር ማካለል ላይ ግን ስምምነት ላይ አልደረሱም በሱዳንና በኢትዮጵያ መካከል ያለው ግንኙነት በተለይ እንደ ኤሮውያን አቆጣጠር በናሴና መስከረም 2020 ተባብሶ የቀጠለው ባልፈሽቅ አካባቢ በተፈጠሩ አለመግባባትና የኢትዮጵያ ሚሊሻዎች በአካባቢው ሱዳናውያን ላይ ባደረሱት ጥቃት ካርቱም በኢትዮጵያ አምባሳደሯን እንድትጠራም አስገድዷት ነበረ አዲስ አበባ በትግራይ ክልል የተፈጠረውን ችግር አስመልክቶ የካርቱም ሽምግልና ውድቅ ማድረጓም ይታወሳል ነው የዶክተር አብድላ ሀምዱክ መጠው ነበር ኢትዮጵያ ላይ ጠይቀው ነበረ ግን አልተቻለም እያሏቸው ነው የመሬት ባለቤትነት የሱዳን ባለስልጣናት ከስልጣን የተወገዱት ፕሬዚደንት ኦመር አልበሽርን በስልጣን ላይ በነበረበት ወቅት ኢትዮጵያ ለአመታት ያልፈሽቃም ቦታ ተቆጣጥራለች በማለት የሚወነጅሉት በእነዚያ መሬቶች በሚኖሩት ሚሊሺያዎችና ታጣቂ ቡኖች ሲሆን የአካባቢውን ባለቤትነት የሚያረጋግጡ ሰነዶችና ካርታዎች በተደጋጋሚ ሲያረጋግጡ ቆይተዋል በሌላ በኩል አዲስ አበባ የሱዳን ጦር ከህዳር 2021 ጀምሮ በኢትዮጵያ ግዛት ውስጥ ዘጠኝ ካምፖችን ወስዷል ሲል መክሰሱ ይታወሳል። የዲፕሎማቲክ ባለሙያ ና የፖለቲካ ተንታኝ የሆኑት መሐመድ ራሽድ አቡሻማ በሱዳንና በኢትዮጵያ መካከል ያለው የገላባት ድንበር እንደገና መከፈቱን እንደ ጥሩ እርምጃ ወስደውታል አቡሻማ ካልንቲ ባህያ ጋር ባደረጉት ቃለ ምልልስ ይህ እርምጃ የመጣው የለዓላዊ ምክር ቤት የፕሬዚደንት አብዱልፈታህ አልቡርሃን ና የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በናይሮቢ ባደረጉት ውይይት መሰረት ነው ብለዋል የሁለቱም አገሮች ጥቅም በአፍሪካ ህጉርና በሁለቱ ሀገራት ዙሪያ ካሉ ሁኔታዎች አንጻር ካርቱምና አዲስ አበባ በመካከላቸው ያለውን ግንኙነት ወደ ተሻለ ደረጃ ለማድረስና የሁለቱን ሀገራት ጥቅም ለማስጠበቅ ከፍተኛ ፍላጎት እንዳላቸውም ጠቁመዋል ይሁን እንጂ የፖለቲካ ተንታኙ ዩሱፍ ሐሜድ ኃይል ማቋረጡ እንደገና መከፈቱን በሁለቱ ሀገራት መካከል የተፈጠረውን አለመግባባት በጊዜ አይነት ለማርገብ እንጂ የሁለቱ መንግስታት ማለትም ሱዳንና ኢትዮጵያ በኢጋድ የመሪዎች ጉባኤ ላይ እንዳስታወቁት በሁለቱ ወገኖች መካከል ያለው ልዩነት የመጨረሻ መድምደም ያድርገው ይውሰዱት እንጂ ግንኙነታቸው ብዙ እንቅፋት አሉበት ሲሉም ተናግረዋል ያው ከድንበሩ ጋር ተያይዞ ማለት ነው ሌላው የመጀመሪያው እንቅፋት ይልና ከእንቅፋቶቹ መካከል የመጀመሪያው እንቅፋት በሀገሪቱ ውስጥ ያለው የፖለቲካ አለመረጋጋት ነው ይላሉ እንግዲህ ሱዳንም ውስጥ ኢትዮጵያም ውስጥ የፖለቲካ መረጋጋት ስለሌለ ችግራቸውን የመጨረሻ እንትን ሊሰጡት አይችሉም የሚል እንትና ያለው እንቅፋት ብሎ ቆጥሮታል ሁለተኛው ምክንያት ደግሞ ከትግራይ ብሄርተኝነት ጋር የተካሄደውን የእርስ በርስ ጦርነት ተከትሎ በሱዳንና በኢትዮጵያ መካከል የተፈጠረዋል መግባባትን አለመተማመን ላይ ከቶታል ነው የሚለው ያ ማለት ሱዳን ውስጥ እየተረዱ ያሉ የትግራይ ታጣቂዎችን በተመለከተ ኢትዮጵያ ይውጡልኝ እዛ ከለላ ትስጧቸው የሚል ጥያቄ ያቅርባል ሱዳን ደግሞ አሁንም የሙጥኝ ብሎ የያዘበት ሁኔታ ነው ያለው ምንም እንኳን አሁን እርምጃዎች ሊወሰዱ ነው የሚባልም ግን በተጨባጭ እስካላየን ድረስ ይሄኛው ትንሽ ከበድ የሚል ይመስለኛል ምክንያቱም ሱዳን ሁልጊዜ ኢትዮጵያን ማስፈራራት የሚፈልገው የኢትዮጵያ ታጣቂዎችን በማገዝ ነው ሱዳን ብቻ ሳይሆን ከጀርባውም ነግብጾችም ግብጽም ሌሎች ሀገሮትም ኢንትረስት ያላቸው ሀያላን ሀገሮችም ስላሉ የእነሱን በተለይ ምዕራባውያን ደግሞ ጠንክሮ መውጣት ስለሚፈልጉት በኢትዮጵያ ላይ ሁልጊዜ እንደ ማስፈራሪያ ሊጠቀሙበት ነው የሚፈልጉና ይሄኛው አንዱ ትልቁ እንቅፋት ነው ሌላው ሶስተኛው እንቅፋት ደግሞ ከ744 ኪሎ ሜትር በላይ የሚረዝመውን የሁለቱን ሀገራት ድንበር መከታከልና መቆጣጠር ስለማይቻል ነው የሚላል እንግዲህ ድንበራቸው ረጅም ስለሆነ ነው የሚለው በኢትዮጵያ ና በሱዳን መካከል ያለው ድንበር እስከ 744 ኪሎ ሜትር የሚደርስ ስለሆነ በጣም ረጅም ነው ስለዚህ ይሄንን መቆጣጠር አይችሉም ድንበሩ ረጅም ስለሆነ ታጣቂዎች መተላለፋቸው አይቀርም የሱዳን ታጣቂዎችም ወደዚህ መምጣታቸው አይቀርም የኢትዮጵያ ታጣቂዎችም ወደዛ መሄዳቸው አይቀርም በዚህ ምክንያት ግንኙነታቸው ጥሩ ሊሆን አይችልም የሚል ግምት ነው የሰጠው ግን ከዚህም በላይ ረጅም ድንበር ያላቸው ሀገሮች አሉ ሀገራቸውን በሰላም የሚቆጣጠሩ ስላሉ ይሄኛው እንኳን እንደ ምክንያት የሚቆጠር አይመስለኝም ቅንነቱ ካለ ማለት ነው ቅንነቱ ካለ አንድም ሰው እንዳያልፍ ማድረግ ይቻላል ቀላል ነው በተለይ ደግሞ እንግዲህ በአንደኛው መቶ ክፍለ ዘመን እየኖር ቴክኖሎጂ በስፋት በተስፋፋበት ዘመን ላይ ታጣቂ ሳላ ሆኖ ሄደ ምናምን ማለት የሚቻልበት ዘመን አይደለም ራዳር መትከል መቆጣጠር ነው ሌላ ምንም ችግር የለውም ሌላው ከ1958 ጀምሮ በሱዳን ድንበር ውስጥ የኢትዮጵያ ሚሊሻዎች ነበሩ የኢትዮጵያ ባለስልጣናት በሱዳን መሬቶች ላይ ባለቤት ለመሆን ይፈልጋሉ ምክንያቱም ሁለቱ ሚሊዮን ሄክታር ለመሬት በኢትዮጵያ ቁጥጥር ስር ነው ያለው አሁንም ና እዚህ ላይ አንድ ትልቅ ነገር ምንድን ነው ከ1958 ጀምሮ ኢትዮጵያኖች ሱዳን ውስጥ እንደነበሩ ነው የሚያምነው እንግዲህ ያ ማለት ምንድን ነው ይሄ ፈሽቃና ሌሎች የምንወዛገብባቸው አካባቢዎችን በተመለከተ ከ1958 ጀምሮ ኢትዮጵያ በቁጥጥሩ ስር ያደረገው መሬት ከሆነ በዚህ በቀላሉ ደግሞ እነሱ መጥተው ወረው አካባቢያችን መውሰድ ተገቢ አይመስለኝም ለማለት ያህል ነው ዞሮ ዞሮ እንግዲህ አሁን ብዙ እንቅፋቶች እንዳሉ ነው የምንረዳው ግን ትልቁ ነገር ምንድነው ነው አሁን ሁለቱ ሀገሮች የተስማሙበትን ጉዳይ በተመለከተ ምናልባት ምናልባት እንግዲህ አሁን ወደ ስራ የሚገቡ ከሆነ እንደገና በተጨባጭ ብዙ ነገሮችን የሚሉ ከሆነ አሁን ትልቁ ነገር ምንድነው መሆን ያለበት ካል ከልባቸው መስራት ነው ያለባቸው በተለይ ደግሞ ሱዳን ኢትዮጵያ የኢትዮጵያ ታጣቂዎችን በማገዝ ሌሎች የሎጂስቲክ እንትኖችን እርዳታዎችን ማድረግ ምናምን ማቆም መቻል አለበት ይህን ማድረግ ከቻለ በኢትዮጵያና በሱዳን መካከል ያለው ግንኙነት ወደ ተሻለ ደረጃ መምጣቱ አይቀርም ዞሮ ዞሮ ግን አሁን ሰሞኑን ሱዳንና ኢትዮጵያ እያሳዩ ባሉት መቀራረብ ምክንያት ግብጾች ላይ ከፍተኛ የሆነ ቅሬታ አለ ነው እየተባለ ያለው በጣም ከፍተኛ ቅሬታ ተሰምቷቸዋል እንዴት ይሄ ሊሆን ይችላል አልቡርሃን ከእኛ ጆቷል የሚል አልቡርሃን እኛን ሳያማክር እንዴት እንደዚህ አይነት ውሳኔዎችን ከዶክተር አብይ ጋር እንዴት ፊት ለፊት ይገናኛል የሚሉ ቅሬታዎች በደንብ አሉ በተለይ ደግሞ የሱዳን የደህንነትና የሰላም ምክር ቤቱ ከትላንት ወዲያ ተቀምጦ ያሳለፈው ውሳኔ ደግሞ በጣም በጣም አንገብግቧቸዋል የሱዳን ታጣቂዎች እዛ አካባቢ እንትን እንዳይሉ መከላከያውም እዛ አካባቢ መኖር የለበትም የሚልና እንዲሁም መከላከያዎችን ማስወጣት መጀመራቸው ህወሀት ምንም አይነት እንቅስቃሴ እንዳያደርግ መታገቱ የሳምሪ ቡድን ይሄ አሸባሪ ቡድን ደግሞ እንደዚሁ ምንም አይነት እንቅስቃሴ እንዳያደርግ መደረጉ ለግብጾች በጣም ጥሩ ስሜት አልሰጣቸውም ምናልባት እንግዲ እየተባለ ያለው ምንድን ነው አሁን ከዚህ ከመካከለኛው ምስራቅ ስብሰባም ላይ ደግሞ ኮንፈረንስም ላይ የሱዳን መገለልም ከዚህ ጋር ተያይዝነት ያለው ሊሆን ይችላል ተብሎ ነው እየተገመተ ያለው ምክንያቱም ሱዳን ከኢትዮጵያ ጋር ነው እየተቀራረበ ያለው አያስፈልገንም የሚል ነገር አለ ስለዚህ ለሱዳን ጥሪ አልደረሰውም። ጥሪ ባለመድረሱ ምክንያት ደግሞ ከዛ በኋላ ሱዳን እየወሰዳቸው ያላቸው እርምጃዎች ደግሞ በጣም ጥሩ ጥሩ እርምጃዎች ናቸው ከኢትዮጵያ ጋር ተያይዞ በተለየ ግብዣ አልደረሰኝም በጅዳው ኮንፈረንስ ላይ ካለ ወዲህ የሚወስዳቸው እርምጃዎች በጣም ጥሩ ጥሩ እርምጃዎች ናቸው በዚህ ከተቀጠለ እንግዲህ አይ ቲንክ በኢትዮጵያ በሱዳን መካከል ያለውን እንትን ከግብጽ ተጽዕኖ ነጻ ሆኖ የሚቀጥል ነው የሚመስለኝ ተስፋ እንቆርጥም እኛ ሁልጊዜ ከሱዳን ጋር ያለን ነገር ተስፋ የመቁረጥ አደለም የሱዳንንም ችግር እንረዳለን ከጀርባው ምን እንዳለ የውስጥ ትርምስም ያለበት ሀገር ነው ብዙ ኢንትረስት ያላቸው ሀገሮች እንደፈለጉ ሊመሩት ና ይሄ ችግር ስለሆነ ነው ዞሮ ዞሮ እንግዲህ ወደ ሶስተኛው ጉዳይም ስንሄድ ተመሳሳይ ነገር ነው የምናገኘው ዜሮ አንድ አንድ አምስት አምሰራ ሰላሳ ሶስት አስራ ስድስት ዜሮ አንድ አንድ አምስት አምሰራ ሰላሳ ሶስት አስራ ዘጠኝ የስቱዲዮ ውስጥ ምስልክ መስመሮቻችን ናቸው እየደወላችሁ ሀሳብ አሴቶቻችሁን አድርሱን ስልሳ ስምንት ዜሮ ደግሞ ለአጭር የጽሁፍና የድምጽ መልክቶች እየተጠቀማችሁ ሀሳብ አስቴቶቻችሁን ብታደርሱን ይደርሱናል መሻሻል መስተካከል ያለባቸው ነገሮች ሀሳብ አስቴቶቻችሁንም እንደዚሁ አሁንም ቆይታችሁ ከኛ ጋር ይሁን እሺ ዑመር ወደ ሶስተኛው ርዕሰ ነው የምናልፈው ሱዳን ውስጥ እየተከናወነ ያለው ትርምስ የአዲሱ የመካከለኛው ምስራቅ ካርታ ትግበራ አንዱ አካል ነው የሚል መረጃ ነው አው ይህም እንግዲህ በጣም ጠቃሚ መረጃ ነው ቅድም መግቢያችን ላይ አንዳንድ ነገሮችን ለማለት ሞክረናል ከዚህ በኋላ ደግሞ በስፋትና በዝርዝር እንመለከተዋለን ማለት ነው ሱዳን ውስጥ እየተከናወነ ያለው የአዲሱ የመካከለኛው ምስራቅ ካርታ ቅድ ነው ሲሉ የደህንነት ምንጮች ያጋለጡ ነው የሚለው ራኩባኒዎች ነው ጁላይ 21 2022 ላይ ትናንትና ዜና ነው ሰሞኑን በብሉና ናይል ክፍለ ሀገር እየተስተዋለ ያለው የጎሳ ግጭት በስልጣን ላይ ያሉት የሱዳን ፖለቲከኞች ና ወታደራዊ አመራሮች የሚከተሉት የጎሳ ፖለቲካ ውጤት ነው ሲሉ የደህንነት ጉዳዮች ባለሙያ የሆኑት አሚን ማህጁብ ተናገሩ ነው የሚለው ሱዳን ውስጥ አሁን እየሆነ ያለው ነገር አንዳንድ እዚህ ግባ የማይባል ቁጥር ያላቸው ጎሳዎች የራሳቸው ግዛት እንዲኖራቸው መጠየቃቸውና በማዕከላዊ መንግስትም ውክልና እንዲኖራቸው መጠየቃቸው ሲሆን ይህ ጥያቄ ደግሞ ነባር የሆኑ ጎሳዎች ባለመቀበላቸው የተፈጠረ ነው ሲሉ ያብራራሉ አሚን ማጁብ ይሄ እንግዲህ በነገራችን ላይ አንዳንድ ነገሮችን እዚሁ እያልኩ በሄድ ጥሩ ነው አሁን ሰሞኑ የተፈጠረው በሀውሳና በበርቲ ጎሳዎች መካከል ያለው አንዳንድ ሲል የቅጠቀሳቸው ያው ሀውሳን ማለት ነው ሐውሳ ነባር የ የሱዳን ጎሳም አይደለም በነገራችን ላይ ባለፈው እንዳልነው ነው ኦሪጂናሊ ከናይጄሪያ የመጡ ናቸውና እነዚህ የመንግስት ውክልና አይኖረን መሬት ይሰጠን እያሉ እየጠየቁ ስለሆነ ነው ነው የሚለው አሁን አሁን እየሆነ ያለው ነገር እነዚህ ጎሳዎች ከሱዳን ውጭ ከጎረቤት ሀገር ማለትም ከኢትዮጵያና ከሌሎች ሀገራት እየመጡ እየተለጠጡ ከመምጣት ጋር የሚያገናኘው ነገር የለም ብለዋል ነው የሚለው ያ እንግዲህ ከብሉናይል አካባቢ ያለውን ከኢትዮጵያም ጋር የሚገናኙ ትኖች አሉ በርቲ በርታ የሚባል እኛም ላይ ያለ በነገራችን ላይ የበርታ ጎሳ አለ እዚህ ላይ በርታ አለ አሁን ግጭቱ የተከሰተው ደግሞ በበርቲ እንግዲህ ሱዳን ውስጥ በርቲ ሊባሉ ይችላሉ በበርቲና በሀውሳ ነው ስለዚህ በርቲዎች ደግሞ ከኢትዮጵያ ጋር የሚያገናኛቸው ነገር አለ ከበርታ ጋር ስለዚህ ለዚህም ነው አሁን ቅድም አንዳንድ አክቲቪስቶች መሳሪያ የኢትዮጵያኖች ሰጥተዋቸዋል የሚል ነገርም አለ ሀውሳዎች ተገለናል ምያሉ ነው ስለዚህ የተገደሉት በርቲዎች ወይም በርታዎች ማለት ነው ከኢትዮጵያ ባገኙት መሳሪያ ነው የሚል ድምዳሜ ላይ ደርሰዋል የሱዳን የጎሳ ግጭት በዋናነት ከግጦሽ መሬት ከውሃ ከመሬትና ከከበሩ ማዕድናት ጋር የተያያዘ ነው ብለዋል እንግዲህ የከበሩ ማዕድናት እዚ ላይ ትንሽ ቆም ለማለት ያህል ከበሩ ማዕድናት ማለት ወርቅ አለ እዚህ አካባቢ ብሉናይል አካባቢ ቤኒሻንጉል አካባቢ በጣም በርካታ ወርቅ ያለበት አካባቢ ስለሆነ ከማዕድን ጋርም ግጭት አለ ነው የሚሉ ስለዚህ ሀውሳዎች ከናይጄሪያ መጥተው ይህንን እንቆጣጠራለን የሚል ፍላጎትም ስላላቸው ይሄ ተገቢ አይደለም የሚል የነባሩ ጎሳ ማለት ነው በርቲ ወይም በርታ እኛ ነባርነን የሚገባንኛንን የሚል ጥያቄ አንስተዋል ነው ይቀጥልና ሊቢያ ውስጥ ሲዋጉ የነበሩ ሆኖም ሊቢያ ውስጥ ተቀባይነት ሳያገኙ የቀሩ ሀይሎች ሱዳን ውስጥ ለመኖር በማቀዳቸውም ነው ይላል እንግዲህ ሊቢያ ሲዋጉ የነበሩ ሱዳናውያን እንደነበሩ እናውቃለን በተለይ ደግሞ ከቻድ ጋር ግንኙነት ያላቸው ተዋጊ ኃይሎች አሉ አንዳንዴ ሱዳናዊ ነው የማትለው የማታያቸው ቻድ ነው ማቴዎ የተቀላቀሉ ነገሮች እዛ ሲዋጉ የነበሩ ግን ሱዳንን ለመኖሪያነት መርጠው መሬት ይሰጠን ብለው በመጠየቃቸው የመጣ ችግር ነው ነው የሚለው መላው ሱዳን በጎሳ ግጭት ሊፈርስ ጫፍ ላይ ነው ያለውና ጥንቃቄ ያስፈልገዋል ነው እያለ ያለው ከመጡበት ሀገር ጋር መነጋገር ያስፈልጋል ከተቻለም ወደ መጡበት መመለስ መፍትሄ ነው ብዬ አስባለሁ ይላሉ የደህንነት ኤክስፖርቱ እነዚህን የሐውሳንና ሌሎችን ጎሳዎች ከተቻለ ወደ መጡበት አካባቢ እንዲመለሱ የሚደረ ይሄ ከባድ ነው የሚቻል ነገር አይደለም የሱዳንን ወደቦች እንግዲህ በርካታ ጊዜ እንዲዘጉ ያደረገው የምስራቅ ሱዳን ጉዳይም ከዚህ ጋር ተያይዞ ሆኖ መፍትሄው ግን ጥያቄያቸው መመለስ ነው ካልሆነ ሱዳንን ያለ ወደብ የሚያስቀር አደገኛ ነገር ነው ብለዋል ነው የሚለው ሌላው ብሄርና ጎሳን መሰረት ያደረገ ፌዴራሊዝም ወይም አዳዲስ ሀገራት ደግሞ መጨረሻቸው ወደማያባራ ግጭትና ጦርነት ውስጥ መግባት ነው ትርፉ ሲሉ ያስጠነቅቃሉ አሚን ማህጁብ ነው የሚለው እንግዲህ ይሄ አጠቃላይ ጽሁፉ ነው ግን አዲሱ መካከለኛ ምስራቅ ካርታ ማለት ምን ማለት ነው የሚለውን ግን ቦፍ በረር እንዲው በሶስት ደቂቃ አራት ደቂቃ ባልሞላ ጊዜ ውስጥ እንመልከተው አዲሱ የመካከለኛው ምስራቅ ካርታ ጽንሰ ሀሳብ ምንድን ነው ኢራቅን የመከፋፈል ስትራቴጂ ሱሪያን የመከፋፈል ስትራቴጂ ታላቋን ኩርድ የመመስረት ህልም ሳውዲ አረቢያን የመከፋፈል የአፍሪካ ቀንድ ምስጢራዊ ፕላንና አዲሱ የመካከለኛው ምስራቅ ካርታ ታላቋን እስራኤል እውን የማድረግ እቅድ እና ፕላን አዲሱን የመካከለኛው ምስራቅ ካርታ ይፋ የማድረግ ነው አጠቃላይ እንቅስቃሴው የተጀመረው በ208 ነው ነው የሚባለው ይሄ አዲሱ የመካከለኛው ካርታ የሚባለው ምንድን ነው የአዲሱ የመካከለኛው ምስራቅ ካርታ እየተገበረ መሆኑን በአጭሩ ለመግለጽ ያህል አንደኛ ይሄ በመካከለኛው ምስራቅ እየተደረጉ ያለው ጦርነቶች በአረቡ ሀገራት ላይ እየተደረገ ያለው የፖለቲካ ጫና በኢኮኖሚ ደካማ እንዲሆኑ እየተሰራ ያለው ነገር በሙሉ የአዲሱ ካርታ አንዱ አካል ነው ነው የሚለው ይህ ሲሆን በቀላሉ ቅዱን መተግበር ይቻላል ሀገራትን በመከፋፈል አነስተኛ ቁጥር ላላቸው ብሔሮች ስልጣኑን መስጠት ምክንያቱም በቀላሉ ይታዘዛሉ የሚል ግምስላለ ነው አሁን የምዕራባውያንን አጠቃላይ ትኩረት ስትመለከች ብዙ ቁጥር ያላቸው ብሔሮች ሳይሆኑ ስልጣን እንዲይዙ የሚፈለገው ጥቂት ቁጥር ያላቸው አናሳ የሚባሉ ብሔረሰቦች ናቸው እንዲ ያም የሆነው ምንድን ነው ይታዘዙናል ለስልጣናቸው ሲሉ በቀላሉ ይታዘዙናል የሚል ምነስላላቸው ያን የመደገፍ ነገር ነው ህዋትንም የመደገፍ ስትራቴጂ ምዕራውያን ከጥንት ጀምሮ ተግባራዊ የሚያደረጉት አናሳ ብሔሮች ስለሆኑ ለዛ ሲሉ ይታዘዙናል የሚል ነው እንግዲህ አሪቁ ኢራቅ በአዲሱ የመካከለኛው ምስራቅ ካርታ እንዴት እንደሚከፈል ተመልከች አንደኛ በሰሜን ራቅ ኩርዶችን መገንጠል ከዛም ከሌሎች ጋር በማድረግ አንድ ሀገር መመስረት ሁለተኛ መካከለኛውን ኢራቅ ደግሞ ለሱኒዎች ገንጥሎ አንድ ሀገር እንዲሆን መስጠት ሶስተኛ ደቡብ ኢራቅን ደግሞ ለሺያዎች አንድ ሀገር ክፍሌ መስጠት አራተኛ ከምስራቅ ሳኡዲም የተወሰነ ገንጥሎ ሺ አረብ የሚል ሀገር መስጠት ነው ስለዚህ ኢራቅን ለአራት የመክፈል ስትራቴጂ ነው ጦርነቱም ትልቁ ዓላማው ይሄ ነው ማለት ነው ሌላኛው ኩርድስታን የምትባለዋን ሀገር ከየት ነው የምትደርሰው ከኢራቅ ከኢራን ከቱርኪያ ና ሶሪያ ተቀንሶ ኩርዲስታን የምትባል ሀገር ትመሰረታለች በአዲሱ ካርታ ከዛም ምዕራቡያን ቡችላ ትሆናለች በሪሞት ኮንትሮልም ያዝዟታል ይሄ ግን አስቸጋሪ ነው እነሱን የሚታዘዙ አይሆኑም ስለሆነም ይህን በተግብሩ ላይ ትንሽ ዳ እያሉ ነው ሌላው በአዲሱ መካከለኛው ምስራቅ ካርታ እቅድ መሰረት የሶሪያ ካርታስ ምን ይመስላል የሚለውን ስንመለከት ከኢራቅ የተቀነሰው የሱኒ ግዛት ለሶሪያ ይሰጣል ኢራቅ አቅም የሌለው ሀገር ሆኖ ስለዚህ ምንም አያመጣም የሚል ትንትን ላይ ይደርሳሉ ሌላው ከሶሪያ ከሜዲትራኒያን ባህር ጋር የሚያዋስነው ተቀንሶ ደግሞ ለሊባኖስ ይሰጣል ሊባኖስን ጠንካራ ሀገር እንድትሆን የማድረግ እቅዳለን የሚለው ሌላው የአፍሪካ ቀንድ ምስጢራዊ ስምነቶች አንዲሱ የመካከለኛው ምስራ ካርታን በተመለከተ እንግዲህ ዮርዳኖስ የተወሰነ መሬት ቀንሶ ለፊልስጤ የሚሰጣ ለፊልስጤም የተሰጠው መሬት ለመተካት ከሳውዲ አረቢያ ተቀንሶ ይሰጠዋል ሳውዲ አረቢያ ደግሞ የተወሰደበትን መሬት ለመተካት እንደ ኤሮፓያን አቆጣጠር በ1950 ግብፅ እንድታስተዳድራቸው የሰጣትን በቀይ ባህር የሚገኙትን ቴትራንን የሰናፊር እንደ ሴቶች መልሶ እንዲ ውስጥ በማድረግ ምስራቅ አፍሪካ አካባቢ አፍሪካ ቀንድ አካባቢ ደግሞ አዲስ ስትራቴጂ እንዲነደፍ ያደርጋል ማለት ነው አዲሱ የሳውዲ አረቢያ ካርታም ስንመለከት ደግሞ ለወርዳኖስ የተሰጠው ግዛት በተጨማሪ ለየመንም ተቆርጦ የሚሰጥ መሬት አለ ከዛም የቀሩት ግዛቶች ተቆራርጠው ለእነሱ ይሰጣሉ የተረፈው የሳውዲ አረቢያ ግዛት ነጽዋ ሳውዲ አረቢያ ወይም ኢስላሚክ ሪፐብሊክ ሳውዲ አረቢያ የሚል ስያሜ ይሰጠዋል ማለት ነው ስለዚህ ሳውዲዝምን የመገነጣጠር ስትራቴጂ አለ ማለት ነው ሀሳቡን ለመጀመሪያ ጊዜ የፈለቀው እንዳልኩሽ በኮንዶሊዛ ራይዝ ናት ሀሳቡን ያመጣችሁ በ208 የመጣ ሀሳብ ነው ከዛ በኋላ ታላላቅ የአሜሪካ ባለስልጣኖች እና ሌሎች ሚዲያዎች አራገቡት በዛ መሰረት እንግዲህ አረብ ሀገር ላይ አሁን የምናስተውለው ጦርነት በሙሉ ግጭቶች በሙሉ ሱሪያን የማፍረስ ኢራቅን የማፍረስ የአፍሪካ ቀንድ አካባቢ መጥቶ ሀገራትን የማተራመሱ እቅድ የአዲሱ የመካከለኛው ምስራቅ ካርታ ነው እቅድ ነው ማለት ነው እንግዲህ አንድ ማስተዋሻ ብቻ ልበል ቅድም ያልኩት ነው የዚህ ሁሉ ዋና ጉዳይ አስፈጻሚ ግብጽ ናት በነገራችን ላይ በደንብ መታወቅ አለበት ስለሆነም ከግብጽ ግዛት ተቀንሶ ለሌላ ሀገር እጅ መንሻነት የሚሰጥ መሬት አይኖርም ከግብፅ ምንም የሚነካባት ነገር የለም አሁን ቅድም በአዲሱ ካርታ መሰረት ሁሉም ሀገሮች ሲገነጣጠሉ ሲበታተኑ ግብጽ ግን አትነካም ይሄ የሆነበት ምክንያት ነው ምንድነው ግብፅ የነሱ ጉዳይ አስፈጻሚ ስለሆነች ነው ማለት ነው አፍሪካ ቀንድም ውስጥ አዳዲስ እቅዶች አሉ እነዚህም በተመለከተ ሌላ ቀን ሰአቱ አሁን ስለማይበቃኝ በሌላወደ መጨረሻ በሰ ጉዳይ ነው የአፍሪካ ቀንድ ህዝቦችን ባህላዊ ማህበራዊ ትስስርን በማጠናከሩ ረገድ የሙዚቃ ሚና ከፍተኛ ነው ና በዛ የሙዚቃ ሚና ከፍተኛ ነው የሚለው ምናልባት ትንሽ ሰአትም አትርፈን ከሱዳንም ከኢትዮጵያም አንዳንድ ዘፈኖችን እንሰማለን የዞሮ ዞሮ የአፍሪካ ቀንድ ህዝቦች ባህላዊና ና በማህበራዊ ትስስር በማጠናከሩ ረገድ የሙዚቃ ዝግጅቶች ያላቸው ፋይዳ ጠንካራ ነው ሲሉ በመስኩ በርካታ ምርምር ያደረጉ ሙራን ገለጹ ባለፉት ሰላሳ ዓመታት የአፍሪካ ቀንድ ጂኦ ፖለቲክስ ህዝቦች የወደዱም ጠሉም እንዲገናኙ በማድረግ አንዱ የሌላውን ባህል ሙዚቃ ወግ ስርዓትና ታሪክ እንዲያውቅ አድርጎታል ምንም እንኳን ኤርትራ እንደ ኤሮያን አጣጠሩ 1993 ከኢትዮጵያ ብትገነጠልም ደቡብ ሱዳንም እንዲሁ ከሱዳን ቢገነጠልም ሱማሊያም እንዲሁ የመገነጣጠል አደጋ ቢገጥማትም ህዝቦች ግን አሁንም አንዱ በሌላው ሙዚቃ የመደሰትና የማስተንተን ፍላጎቱ ግን አሁንም ያው ነው የአፍሪካ ቀንድ ህዝቦች የየራሳቸው ይሆን የተለያየ ቋንቋ መናገራቸው ግን አንዱ የሌላውን ዘፈን ከማዳመጥ አልከለከላቸውም እነዚህን ህዝቦች ለመለያየት ድንበር የተደረገባቸው ቢሆንም እነሱን ግን ፈጽሞ መለያየት አይቻልም ድንበር ሳይከለክላቸው አንዱ የሌላውን ዘፈን ያደምጣል ባህሉን ባህል ታሪኩን ታሪኬ ብሎ ልክ እንደ ራሱ አድርጎ ይጠብቀዋል ይንከባከበዋል የምስራቅ አፍሪካ ሀገራት በድንበር ቢገናኙ ባይገናኙም አንድ አይነት ህዝቦች መሆናቸውን የምትረዳው ሙዚቃቸው አንድ አይነት መሆኑ ስትመለከት ነው አንዱን የሌላውን ዘፈን እንደ ባለቤቱ አድርገው ያጣጥሙታል አዲስ አበባ ወይም በአስመራ ወይም በካርቱ መንገዶች ስትዘዋወር የምትሰማቸው ሙዚቃዎች ምታቸው የሰይድ ከሊፋ ወይም የበላቢል ወይም የመሐመድ ወርድ እንጂ ሌላ አይመስሉህም የሱዳንን ዘፈኖች ታደምጣለ የነ ማህሙድ አህመድ የናስቴራወቀ የነ ቴዳፍሮ ዘፈኖች እና የሱማሊያዋ የሀሊማ ዘፈን ደግሞ ካርቱም ላይ በስፋት ሲደመጡ ካርቱም ሆነ አዲስ አበባ ወይም አስመራ አሊያም ቋድሾ ያለህ ይመስልሃል ደግሞ አዲስ አበባ ሆነ ካርቱም ላይ ያለህ ይመስልሃል ክራር ማሲንቆ ዋሽንት በገና አታሞ ነጋሪት ፣ ረባባ እና ሌሎችም የሙዚቃ መሳሪያዎችን የአፍሪካ ቀንድን የሙዚቃ ባህል አንድ ከሚያደርጉ መሳሪያዎች ውስጥ ይጠቀሳሉ ስለሆነም ሙዚቃ የእነዚህን ህዝቦች አንድነትና ወንድማዊ ትስስር በማጠናከሩ በኩል ትልቅ ሚና አለውን የሚለው የተወደዳችሁ አድማጮቻችን ሀምሌ 15 ቀን እለተ አርብ እንግዲህ የሚደዳሳ ፕሮግራማችን የተከታተላችሁትን ይመስል ነበር ሀሳብ አስተቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ መርመኩንን ጋር በቴክኒኩ ደግሞ አብርሀም ሰብስቤ እያስተናገድናችሁ ለአንድ ሰዓታት ያህል አብረናችሁ ቆይታ አድርገናል መልካም ቀን